ብስሚላሂ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ይህ ሀጅና ጤና የተሰኘው ፕሮግራማችን ነው። ቀደም ባሉ ፕሮግራሞች የተለያየ የጤና እክል ያለባቸው ሁጃጆች ምን አይነት ቅድመ ጥንቃቄዎችን ማድረግ እንደሚገባቸው ለማየት ሞክረናል። ከነኚህም መካከል የስኳር ህሙማን፣ የኩላሊት ችግር ያለባቸው ህሙማን አይተን የመተንፈሻ አካል ችግር ያለባቸው ህሙማን ላይ ችግር ያለባቸውን አይተን ነበር ያቆም ነው። በዛሬው ፕሮግራማችን ካቆምንበት እንቀጥላለን። እንግዲህ ብዙ ሰዎች ከመሰባሰባቸው አንጻር ሊከሰቱ የሚችሉ የጤና ችግሮች እንዳሉ ለማየት ሞክረናል። ከነኚህም መካከል የመተንፈሻ አካል ችግሮች ይከሰታሉ። ከነኚህም ችግሮች አለርጂ በሁለተኝነት የምናየው አለርጂን ነው የሚሆነው። አለርጂ በተለያየ ምክንያት ሰዎች ከመሰባሰባቸው፣ ከሙቀቱ እና አንዳንድ ጊዜም ፀሐይ በቀጥታ ሰውነታችን ላይ ከማረፉ የተነሳ አለርጂ ሊከሰት ይችላል። ስለዚህ አለርጂ እንዳይከሰት ምን ማድረግ አለብን የሚለውን ለማየት እንሞክራለን። አለርጂ እንዳይከሰትብን አለርጂን እንዲከሰት ከሚያደርጉ ነገሮች ራሳችንን ማራቅ ይጠበቅብናል። ለምሳሌ ሀጅ ስርዓቱ እንዲገለጥ ከሚያዘው የሰውነት አካላችን ውጭ ያሉ አካሎቻችንን በተገቢ ሁኔታ መሸፈን ነው። ሌላ አቧራ እና የመሳሰሉት ወይም ለትራንስፖርት የምንጠቀማቸው መኪናዎች፣ የትራንስፖርት ጭሶች ምናምኖች የመሳሰሉት ነገሮች አለርጂ የሚያመጡብን ከሆነ ከነሱም ጥንቃቄ ማድረግ ይጠበቅብናል። ሶስተኛው የምግብ አለርጂዎች የሚኖሩብን ከሆነ አለርጂ ሊያመጡብን የሚችሉ ምግቦችን በመለየት እነሱን አለመጠቀም፣ ወይም የማናውቃቸውና ድንገት አለርጂ የሚያመጡ ምግቦች ካሉ እነሱ አለርጂ እንዳመጡብን ስናውቅ እነኛም ምግቦች ወዲያውኑ ማቆም ይጠበቅብናል። እንግዲህ ሌላው ከዚሁ ጋር ተያይዞ ከመተንፈሻ አካል ጋር ተያይዞ ሊከሰቱ የሚችሉ ቀለል ያሉ እንደ ጉንፋንና የመሳሰሉት ሊኖሩ ይችላሉ። ስለዚህ እነዚህን ከማስወገድ አንጻር እነኚህ ከተከሰቱ ያው ጉንፋንን ማስወገድ አንችልም። ከተከሰተ ግን በሀጃችንን እንዳያስተጓጉል የተወሰኑ ጥንቃቄዎችን እንዳይከሰት ጥንቃቄዎችን ማድረግ፣ ከተከሰተም በኋላ ማድረግ ያለብንን በማድረግ ቶሎ ጉንፋኑ በጤናችን ላይ ችግር አስከትሎ ሀጃችንን እንዳያስተጓጉል ማድረግ ያለብን ምክሮች ምንድናቸው ካልን ያው ቶሎ ፈሳሽ ነገሮችን መውሰድ፣ በጣም የቀዘቀዙ ለስላሳ መጠጦችንም ይሁን ውሃ አለመውሰድ፣ በተቻለ አቅም በቂ እንቅልፍ ወይም እረፍት ማድረግ፣ ከዛም አልፎ በዚህ ሁኔታ የማይስተካከል ከሆነ የማስታገሻ መድኃኒቶችን መውሰድ። ያው ማስታገሻ መውሰድ ሲባል ሁሌ ለማንኛውም ነገር ማስታገሻ ወይም ፔን ኪለር መውሰድ ይቻላል ማለት ሳይሆን መጠናቸውን መጥነን ቢቻል ሐኪም አማክረን፣ ካልሆነ ግን ለህመሙ ማስታገሻ ብቻ ለማስታገሻነት ብቻ መውሰድ ይጠበቅብናል። እንደ ልምድ አድርገን የማስታገሻ መድኃኒቶችን መውሰድ አይጠበቅብንም። ሌላው በአፍንጫችን የሚዘጋ አይነት ከሆነ እነሱን የመዘጋት አንቲ አለርጂ የሆኑ የሚሸተቱ የሚዋጡ መድኃኒቶችን እነሱንም መጠቀም እንችላለን። ግን ይህን ሁሉ ስናደርግ ሐኪሞቻችንን ወይም ማማከር ይጠበቅብናል። ያው አካባቢው ላይ የምናገኛቸውን የጤና ባለሙያዎች በማማከር መድኃኒቶችን መጠቀም ይኖርብናል። ከዛ በተጨማሪ የመተንፈሻ አካላት ችግሮችን ኮቪድን ጨምሮ እነሱን ከመከላከል አንጻር ያው ግድም ስለሆነ ፌስ ማስክ መጠቀም ይጠበቅብናል። ፌስ ማስክን እንዴት መጠቀም እንችላለን የሚለው ትክክለኛው የፌስ ማስክ አጠቃቀም ምን ይመስላል ስንል፣ መጀመሪያ ማስኩን ከማድረጋችን በፊት እጃችንን መታጠብ ይጠበቅብናል። ከዛም ማስክ በፊታችን ለእያንዳንዳችን ፊት የተለያየ ሳይዝና ሸፕ ቅርጽና መጠን ስላለው
ለፊታችን ሊገጥም ወይም ፊታችንም ሙሉ በአግባቡ ሊሸፍነን የሚችል የማስክ አይነት መምረጥ ይተበቅብናል። ከዛ ማስኩን በአንድ እጃችን በመያዝ የመጀመሪያውን የገመድ አንድ ጆሮአችን ላይ ካስገባን በኋላ አሳልፈን ቀጣዩ ጆሮ ላይ በማስገባት ከፊት ለፊቱ ላይ ያለውን ብረት ማስኩ ፊታችን ሙሉ በሙሉ ፊት እስከሚያደርግ ወይም እስከሚገጥም ድረስ ብረቱን ጫን በማድረግ አጠፍ በማድረግ በፊታችን ልክ እንዲሆን ማድረግ ይተበቅብናል። ከዛም ይሄንን ከተጠቀምን በኋላ ማስክን እንዴት ማስወገድ ይተበቅ እና ማስወገድ እንዴት አለብን ስንል የተጠቀምነው ማስክ በአለው አሁን ነባራዊ ሁኔታ ስፔሻሊ ሀጅ ላይ የተለየ መመሪያ እስካልወጣ ድረስ በአንድ ማስክ በልዩ ሁኔታ እስካልቆሸሸ ወይም ልዩ ሁኔታ እስካልገጠመ ድረስ በአማካኝ እስከ 6 ሰዓት ሊያገለግል ይችላል። እስከ 6 ሰዓት የተጠቀምንበትን ማስክ ቫይረሶች ወደ እኛ እንዳይገቡ፣ የተለያዩ ተዋሲያን ወደ መተንፈሻ አካላችን እንዳይገቡ ለመከላከል የተጠቀምነው መሆኑን መዘንጋት የለብንም። ማስኩን በእጃችን ሙሉ በሙሉ ነክተን እንደገና ሰውነታችን የምንነካ ከሆነ የተለመለትን ዓላማ ላይሳካ ስለሚችል ስናስወግደውም ስንጠቀመውም በአግባቡ መጠቀምና በአግባቡ ማስወገድ ስለሚጠበቅብን ማስኩን ከመጀመሪያ ባስገባ ነው መልኩ ከኋላ ይዘን ገመዱን ጎትተን በማውጣት ስናስወግደውም በከባቢያችን ለምናገኘው የቆሸሻ ማስቀመጫ በማስገባት እጃችንን በሳሙናና በሌላ አንቲሴፕቲክ በሆኑ ነገሮች መታጠብ ይጠበቅብናል። የመተንፈሻ አካሎችን በተመለከተ እንግዲህ ባጭሩ ይህን ይመስላል። ይህንን በማድረግ ማስክን በአግባቡ በመጠቀም ኮሮናን ጨምሮ ሌላ የመተንፈሻ አካላት በትንፋሽ ሊተላለፉ የሚችሉ ሌሎች ህመሞችንም መከላከል እንደምንችል አውቀን በአግባቡ በመጠቀምና በአግባቡ በማስወገድ የራሳችንንም ሆነ የሌሎች ሁጃጆችን ጤና መጠበቅ የሁላችንም ኃላፊነት ሊሆን ይገባል። ይህ እንግዲህ የመተንፈሻ አካላቶች በመተንፈሻ አካል ወይም ሪስፓይራቶሪ ኢንፌክሽን ወይም ዲዚዝ የምንላቸውን ከሞላ ጎደል በዚህ መልኩ መከላከልና ሀጃችንን በአግባቡ መፈጸም እንችላለን። ባጭሩ ለመተንፈሻ አካላቶች ይህን ይመስላል። ቀጣዩ የምናየው የልብ ህሙማን ወደ ሀጅ ቢሄዱ ወይም የልብ ህሙማን የሆኑ ሁጃጆች ቢኖሩ የልብ ህመማቸው ሀጁን ሳያስተጓጉልባቸው እንዴት አድርገው ሀጅን ማድረግ ይጠበቅባቸዋል ወይም ምን አይነት ቅድመ ጥንቃቄዎችን ማድረግ ይጠበቅባቸዋል የሚለውን ስናይ ቢቻል የልብ ህሙማን እንደ ቀደምቶቹ ልክ እንደ የኩላሊት ችግርም ሆነ ስኳር ህመም እንዳለባቸው ህሙማን ሁሉ ቀደም ብለው ሐኪሞቻቸውን አማክረው ሀጅ ማድረግ ብቃት ላይ መሆናቸውን ማረጋገጥ ቢችሉ ይመረጣል። ግን ያንን ሳያደርጉ ወደ ሀጅ ድንገት ቢሄዱ ምን ማድረግ ይጠበቅባቸዋል? እንደ ማንኛውም ህሙማን መድኃኒት የሚወስዱ ከሆነ በቂ መድኃኒቶቻቸውን መያዝ ግድ ይላቸዋል። ከዛም ጎን ለጎን ያሉበትን የህክምና ታሪክ ሜዲካል ሂስትሪያቸውን በአግባቡ ማጥናትና ምናልባት ችግር ቢከሰትም ያንን ሜዲካል ሂስትሪ ችግር ሳይከሰትም ተጨማሪ ምርመራም ቢያስፈልጋቸው ሂስትሪያቸውን በአግባቡ ማወቁ የህክምና ሂደቱን ሊያቀለው ስለሚችል ይህንን የሜዲካል ሂስትሪያቸውን ከቻሉ ደግሞ የጨረሷቸው መድኃኒቶች እቃዎችም ካሉ እነኛም በመያዝ እንደዚህ አይነት መድኃኒቶችን ከዚህ በፊት ወስድ ነበር፣ አሁን እየወሰድኩት ያለሁት ይህን አይነት መድኃኒት ነው በማለት ህክምናውን በቀላሉ ማግኘት ይችላሉ። ሂስትሪውን ሲታወቅ ቀጣዩን እርምጃ መውሰድ ምን አይነት እርምጃ መወሰድ እንዳለበት ነገሩን ሊያቀለው ስለሚችል ሜዲካል ሂስትሪያቸውን ወይም ያለፈ የህክምና ታሪካቸውን ከዛው ወቅታዊ ከሆነው የልብ ችግራቸው የሚሆን ከዛ ውጭ ያለ የህመም ታሪክ ካላቸው የህክምናና የህመም ታሪክ ካላቸው እሱን በማስረዳት ቀጣዩን እርምጃ ፈጣንና ቀላል ማድረግ ይችላሉ። ሌላው እንደ ቀደምቶቹ ሁሉ በተለይ ቅድሚያ ለነሱ ይሰጣል፣ ድካም እንዳይከሰትባቸው። ሌላው በድካሙ ምክንያት ቀጣዩን የሀጅ ስነ ስርዓት እንዳይስተጓጎልባቸው ጠዋፍና ሳኢ ላይ ዊልቸር መጠቀም የሚቻል መሆኑን ከግምት አስገብተው እነሱን ተግባራቶች ጉልበት ከመቆጠብ
ድካማቸውን ከመቀነስና ወደፊትም ሊከሰቱ የሚችሉ ገና የሚሄዱባቸው በእግር የሚጓዙባቸውና የመሳሰሉ ተግባራቶች ሊኖሩ ስለሚችሉ እነኛ ላይ አሁን በጠዋፍና ሰዒይም በእግር ማድረጉ ወደፊት የሚያደርጓቸው እንቅስቃሴዎች ላይ ተጽዕኖ ይፈጥራል ብለው ሲያስቡ ለሀጅና ለጠዋፍና ለሰዒይ ዊልቸር መጠቀም ይችላሉ። ከዛ በተጨማሪ የተለያዩ ሪአክሽኖችን ቁጣን እና ከፍታ ወደ በተለይ ወደ የሐጁ አክቲቪቲዎች የሚደረጉባቸውን አልቲቲዩዶች ከግምት ላቲቲዩዶች ከግምት በማስገባት እንደዚህ አይነት ነርቨስ መሆን ኤክሰሲቭ ሪአክሽን ላይ ወደ ኤክሰሲቭ ሪአክሽን ከመግባት መቆጠብ ይኖርባቸዋል። ከዛ በተጨማሪ ዳይት አመጋገብ ስርዓታቸውን ከዚህ ቀደም ይጠቀሙት የነበረውን በሐኪም የታዘዘላቸውን በተለምዶ ሳይሆን በሐኪም የታዘዘውን ይጠቀሙት የነበረውን የአመጋገብ ስርዓትም ሐጅም ላይ ቢሆን ያንኑ የአመጋገብ ስርዓት መቀጠል ይጠበቅባቸዋል። ከተቻለ በምግቦቻቸው ውስጥ ስብና ጨዋማ የሆኑ ምግቦችን ማስወገድና ወጥ የሆነውን ወይም በተለምዶ የሚጠቀሙትን በተለምዶ ሲባል ቀደም ብሎ ከሐጅ በፊት ለጤናቸው ከሐኪማቸው በተሰጣቸው ምክር መሰረት ይጠቀሙት የነበረውን የአመጋገብ ስርዓት ሐጅም ላይ ሊቀጥሉት ይገባል። ቀደም ሲል ለመግለጽ እንደሞከር ነው ስብና ጨዋማ ከሆኑ ጨው ያለባቸው ወይም ጨው የበዛባቸው ምግቦችን ከመመገብና ስብ ከመመገብ መቆጠብ ይጠበቅባቸዋል። ከተቻለ እና ምናልባት በዚህኛው የሐጅ ስርዓት ላይ ይፈቀዳል ላይፈቀድም እስካሁን የተባለ ነገር ባይኖርም እንደነዚህ አይነት ህሙማን በተቻለ አቅም ብቻቸውን ሐጅ ባያደርጉ ከቤተሰብ ወይም ከቅርብ ሰው ወይም አብሯቸው ሐጅ ሙሉ የሐጁን ክንዋኔ አብሯቸው ሊከውን የሚችል ታሪካቸውን የሚያውቅ የቅርብ የሆነ ሰው ሊያግዛቸው የሚችል ሰው አብሯቸው ሐጅ እንዲያደርግ ቢያደርጉ የበለጠ የተሻለ ይሆናል። ምክንያቱም እርዳታ በሚያስፈልግ ጊዜ እና አንዳንድ ጊዜ ክስተቶቹ ድንገተኛ ይሆኑና ድንገተኛ በሚሆኑበት ጊዜ ድንገት ድጋፍ ሊያስፈልግ ስለሚችል በተቻለ አቅም እንደዚህ አይነት ሰዎች ከቤት ታሪካቸውን የሚያውቅ ሊያግዛቸው የሚችል ወይም ሊረዳቸው ዝግጁ የሆነ ሰው ጋር ሐጅ የሚያደርጉበትን ሁኔታ ቢፈጥሩ የተሻለ ነው እንላለን። እንግዲህ ይህ ሁሉ ሆኖ ይህን ያክልም ጥንቃቄ አድርገን ችግሮች ከተፈጠሩ የሐጅ ፕሮግራሙን በሚያስተናግዱት አስተናጋጆች መሰረት ተገቢውን እንክብካቤ የት እንደሚያገኙ በመጠየቅ አስፈላጊውን ሁሉ የጤና እንክብካቤ ማግኘት እንደሚችሉ ከግምት በማስገባት በአፋጣኝ ስሜቶች እንደተከሰቱ በአፋጣኝ ወደ ሐኪም በመሄድ የሐኪም እርዳታን ማግኘት ይቻላል። ስለዚህ የዛሬው ፕሮግራማችን ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች የዛሬው ፕሮግራማችን ይህን ይመስል ነበር። በቀጣይ በሌላ ርዕስ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።